ፕረዘንስ ቲቪ በቅርብ ቀን ቬርሻዳይ ቴሌቪዥን ኔትወርክ ዘወትር እሁድ ማለዳ ከ4 ሰዓት እስከ 4 ሰዓት ተኩል እንዲሁም ሮብ ከ10 ሰዓት ተኩል እስከ 11 ሰዓት ወደ እናንተ ይደርሳል። አገልጋይ ብዙዎች እግዚአብሔር አስነሳልን ያሉት ነቢይ ሱራፌል ደምሴ I want a recommendation for Suraphel. Tremendous singer. Man, he's so excited. He's full of the Spirit of God. He's full of the love of God and compassion. Suraphel, he is filled with the Holy Spirit of God. I encourage you to listen to his ministry. እና ደግሞ ጌታ ከዚህ በላይ ለምድራችን ከዚህ በበለጠ ቅባት እንደሚያስነሳ አምናለሁ። I love him. I love his ministry. I pray that you'll use him. Amen. አስገራሚ የትንቢት አገልግሎት እግዚአብሔር ክብር ባንተ ላይ በሙላት ይመጣል አሜን እኔ ማየው እግዚአብሔር 5 ልጅ ይሰጣል አሜን ስንት ልጅ አለ ልጅ የለኝም ዛሬ እግዚአብሔር 5 ልጅ ሰጥቷል አሜን ሲንጊንግ ተወዳለ ሲንጊንግ ሲንጊንግ አባቴ ነው እንጂ ሲንጊንግ አባቴ ነው አዎ አሌክስ የማሰ ነው የጀራ አባቴ ነው ደረጀ የሚባል ሰው ማለት ነው ወንድሜ ነው ሳሚ የሚባል ማለት ነው ወንድሜ አንድ አንድ ጊዜ ሰው ስትባርኩ ወንድ ከሆነ ብዙ ነህ ትሉታላችሁ ሴት ከሆነ አንተ ማን ትላታለህ ብዙ ነሽ አንተም ታው ሲቡዝ ነሽ ብዙ ማናት ብዙ አባቴ አውጣልኝ ብዙዬ ነው የሚባለው መለኮታዊ ፈውስ አጋንንቶች በታላቅ ድምጽ እየጮሁ ከሰዎች ይወጣሉ ወንጌልን በኃይል ይሰበካል እርሶም በቤቱ ሆነው ከበረከቱ ጋር ይገናኙ በቅርብ ቀን በኤልሻዳይ ቴሌቪዥን ኔትወርክ ፕረዘንስ ቲቪ ይጠብቁ